ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባነኝ ስነቃ አምላኬን በቸራው ለኝ ላለው ሲመሽም ተመስገን ብዬ ተኛለው። ከቤታችን ባለመውጣት ራሳችንን ጠብቀን ወገናችንን እንጠብቅ። ሰላም፣ ብርክቲሽ መንግስት ነኝ። መጠንቀቄ ፈጣሪን አለማመን አይደለም፣ አለመጠንቀቄ ግን ፈጣሪን መፈታተን ይሆንብኛል። ስለዚህ ያካብዳለሁ። እርስዎም ያካብዱ። ራስዎን፣ ቤተሰቦን ብሎም አገሮን ከዚህ አስከፊ በሽታ ለመታደግ የግድ ሊያካብዱ ይገባል። እኔ ቤት ውላለሁ። እርስዎም የሚገባውትን በማድረግ ይህንን በሽታ በጋራ እንከላከል። አንዘንጋ፣ እንራራቅ። ለቤተሰባችን ለምንወዳቸው ስንል የምንባለውን እንስማ። እግዚአብሔር ኢትዮጵያን ይባርክ። ሰላም ሰላም፣ የሙዚቃ አቀናባሪ ስማገኘው ሳሙኤል እባላለሁ። ከኮሮና ቫይረስ ሁላችንም ራሳችን እንጠብቅ። በሚፈጠረው ነገር ለሁላችንም ከባድ ጊዜ ነው። በእርግጥ ግን ከጤና ባለሙያዎችና ከመንግስት አካል ከትክክለኛ መረጃ ከሚሰጡን አካል የሚሰጠን መረጃ ተግባራዊ በማድረግ ራሳችንን የምንጠብቅ፣ ራስን መጠበቅ ደግሞ ለወገንም ደህንነት ነው እና ራሳችንን በመጠበቅ ሌሎችንም ወገኖቻችን እንታደግ። እጃችንን በአግባቡ እንታጠብ። ርቀታችንን ጠብቀን እንቅስቃሴ ስናደርግ ርቀታችንን እንጠብቅ። ሁላችንም ራሳችንን ከኮሮና ቫይረስ እንጠብቅ። ፈጣሪ ኢትዮጵያን ይጠብቃል።